ለአዲስ አበባ ከተማ አስተዳደር ከንቲባ ጽፈት ቤት አዲስ አበባ ጉዳዩ ሰላማዊ ሰልፍ ለማድረግ ጥበቃ እንዲደረግልን ስለመጠየቅ እኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በብዙ ሚሊዮን የሚቆጠሩ አገልጋዮችን ያቀፈን የሰንበት ትምህርት ቤት አንድነት የመንፈሳዊ ኮሌጅ ምሩቃንና ደቀ መዛሙርት እንዲሁም የመንፈሳዊ ማህበራት ተወካዮች አንደኛ በካህናት በመእመናንና ቅድስት ቤተክርስቲያን ላይ እየደረሰ ያለውን ጥቃት ለመቃወም ለሁሉም አካላት ለማሳወቅና እንዲቆም ለመጠየቅ ሁለተኛ አጥፊዎች በህግ እንዲጠየቁና በቀጣይም ተመሳሳይ ጥቃት እንዳይደርስ መንግስት ህጋዊ ዋስትና እንዲሰጥ በዚህ ጥቃት መስዋዕትነት ለተቀበሉ አካላት ቋሚ መታሰቢያ እንዲቆም በሃይማኖታቸው ምክንያት የተፈናቀሉ ሰዎች ወደ ነበሩበት እንዲመለሱና ለሚገባው አካል ተገቢው ካሳ እንዲከፈል ለመጠየቅ መስከረም 4 ቀን 2012 ዓ.ም ምረት ከመስቀል አደባባይ እስከ 4 ኪሎ የሚደርስ ሰላማዊ ሰልፍ ለማድረግ ስለታሰበ ከተማ መስተዳደሩ አስፈላጊውን የጥበቃ ኃይል በመመደብ ሰልፍ በሚካሄድባቸው አቅጣጫዎች ጥበቃ እንዲያደርግና ሰልፉ ሰላማዊ በሆነ መልኩ እንዲጠናቀቅ የበኩሉን እንዲወጣ በአክብሮት እንጠይቃለን። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሰንበት ትምህርት ቤቶች አንድነት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የቅድስት ሥላሴ መንፈሳዊ ኮሌጅ ደቀ መዛሙርት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሰዋሰው ብርሃን ቅዱስ ጳውሎስ ኮሌጅ ደቀ መዛሙርት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የነገረ መለኮት ምሩቃን ማህበር አዲስ አበባ ኢትዮጵያ መግለጫው ይሄንን ይመስላል። ለመስከረም 4 2012 የኢትዮጵያ ኦርቶዶክስ ቤተክርስቲያን ምእመኖቿን በመስቀል አደባባይ ተገኝተው ድምጻቸውን እንዲያሰሙ ጋብዛለች። ይሄን ደብዳቤ እንግዲህ ለኢንጂነር ታከለው ማይ ተጻፈ ነው። ደብዳቤውም እንዳነበኩላችሁ በሰልፉ ጊዜ ያለውን ደህንነት ለማስጠበቅ ለተሰላፊው ምእመናን ጥበቃ እንዲደረግ የሚጠይቅ ደብዳቤ ነው። ይሄ እንግዲህ ሰሞኑን እንደምታውቁት ይሄ የኦሮሚያን ቤተ ክህነት ለማቋቋም እየተደረገ ያለው እንቅስቃሴ በብዙ የኢትዮጵያ ኦርቶዶክስ ክርስቲና ተከታዮች ዘንድ ተቃውሞ እየመጣበት ነው ያለው። ባለፈው ደግሞ እንደምታውቁት በሲዳማ በነበረው ግጭት ብዙ ቤተክርስቲያኖች ተቃጥለዋል። ብዙ ምእመናኖች ተጎድተዋል። ከዛም በፊት ደግሞ እንደዚሁ ቤተክርስቲያኗ በተለያየ ጊዜ የተለያየ በደል እየደረሰባት እንደሆነ ትናገራለች። እንግዲህ ምእመናኑ ከዚህ በላይ መታገስ አንችልም፣ ድምጻችንን ማሰማት አለብን እያለ ነው። እንግዲህ ይሄ ነገር አከሄዱ እኔ ከመጀመሪያውም ብዙም አልጣመኝም። ለምን አገሪቷ አሁን ያለችበት የጸጥታ ሁኔታ የኢኮኖሚ ሁኔታ አይደለም እንደዚህ አይነት ነገሮች ተጨምረውበት እንደዚሁም ያለንበት ሁኔታ በጣም ያስፈራ ሁኔታ ነው። እንደምታውቁት ምንም አስተማማኝ ነገር የለም። በዚህ ላይ ደግሞ እንደገና ይሄ ነገር ሲመጣ እሳት ላይ ቤንዚን እንደመጨመር ነው የምቆጥረው። ተስፋዬ ምንድነው በኦሮሚያ ቤተ ክህነት እንዲሁም ክርስቲያናው ላይ እየደረሰ ያለውን ነገር ለማስቆም በሰላማዊ መንገድ ውይይት አድርገው ከነቄስ በላይም ጋር ሲኖዶሱ አውርቶ ይሄን ነገር በጊዜ ነገሮች ሳይባባስ ቢፈታው በጣም ደስ ይለኛል። ለምን ሃይማኖትና ዘር በጣም የተለያየ ነገር ነው። የሃይማኖት ግጭት መቆሚያ የለውም እንደምታውቁትና በኢትዮጵያ ደግሞ እንደዚህ ነገር ተገቢ ነው ይያላስብም በባህላችንም የለም። ስለዚህ እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን የደረሰብኝ ያለው በደል በጣም ስለከፋ ይሄንን በደሌን አደባባይ ወጥቼ ማሰማት አለብኝ ስላለች ነው ይሄን ደብዳቤ ለአዲስ አበባ ከተማ መስተዳድር ለአቶ ታከለው ማያስገባቸው። እንግዲህ እየተከታተለን ሁኔታውን እናቀርባለን። ምእመናን የዚህ ሃይማኖት ተከታይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታዮች ለመስከረም 4 2012 መስቀል አደባባይ እንገናኝ የሚል
ቀጠሮ ይዛለች ማለት ነው። ይሄ ሰላማዊ ሰልፍ ነው፣ ምንም ከሌላ ነገር ጋር የሚያገናኝ አይደለም። ምእመናኑም እንግዲህ በመስቀል አደባባይ ተገኝቶ ሰላማዊ ሰልፍ አድርጎ ያለበትን ችግር ገልጾ ለዚህ ችግር ደግሞ መንግስትም ሆነ ሌላ አካል መፍትሄ ይሰጣል ብለን ተስፋ እናደርጋለን። እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ይሄን ደብዳቤ ጽፋለች፣ ምእመናኑ በመስከረም አራት እንዲገኝ ብላለች። እንግዲህ ምእመናኑም ተገኝቶ ድምጹን እንዲያሰማ ጠይቃለች ማለት ነው። የተከታተልን ሁኔታውን እናቀርብላችኋለን። አዲስ ነገር ካለ አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ አድርጉን። ኢትዮጵያ ለዘላለም ትኖር።